በረሀ መስከረም ሲነሳ የመስቀል ወፍና አደይ አበባ አብረው ይነሳሉ። ማህበረሰቡም ከእነዚህ ልዩ ሁነቶች ጋር ትስስር አለው። የደሴ ዙሪያ አርሶ አደሮች በዚህ ዙሪያ ሀሳባቸውን አካፍለውናል። አበሻ ነለይ በደቡብ ወሎ ዞን ደሴ ዙሪያ ገልሻ ቀበሌ ተገኝተናል። ከአካባቢው አርሶ አደሮች ጋር መስከረምን፣ አደይ አበባን እንደዚሁም ደግሞ የመስቀል ወፍን ግጥምጥሞሽና ስሜታቸውን ጠይቀናቸው ቆይታ አድርገናል። ደሴ ዙሪያ በሙሉ እንዲያው ስንመለከተው በአበባ ተንቆጥቁጦ የምናየው አካባቢ ሲሆን እና አበባው ደግሞ የሚገኘው ብላጊም ቢጥል ግንቦት ማዚያም ቢጥል ከሐምሌና ከመስከረም ውጭ አበባ ስለማይወጣ አበባውን በቤት ራሱ እንደዚህ እያሰርን ግድግዳ ላይ ልጆች እያመጡት እኛም እየቆረጥ ነው ስንገባ ማታ ማታ ቁጭ እያልን ጠዋት ራሱ እንደዚህ እያደረግን ቡና ስንጠጣ እናየዋለን፣ ያምርናል። እና አደይ አበባ በጣም ደስ ይላል። ይቺ ወፏ እንደኛ አካባቢ ባህል አጠራር ድንቢጥ እንላታለን። መስቀል እስከሚውል ድረስ የተለያዩ አረንጓዴ ከረን ጉትያማ ጅራቷ ረዘም ብሎ ብቅ ብላልም የምትል ወፋለች። በዛ በዛ በመስቀል ነው የምትመጣው። ያቺ ወፍ የምትገኘው በመስከረም ነው፣ ከመስከረም ውጭ አትታይም የሚል አባባል አለን። ፈንዴዴቅ እንላለን፣ ፈንዴዴቅ እንላለን። አዴው እንዲ አዴው ነው ደስ የሚለን፣ እንዲያዴው እንዲያዴው ፍክት ፈንጠዝጠዝ እንላለን። አዲሱ ዓመት መደሰቻ ነው። ቀጤማው፣ አዴው፣ ባቄላ እሸቱ፣ ወተቱ ቀደም ሲል እንዲሁ ልጃገረድ እንትን እንላለን፣ እንተናኮላለን። ለዛች እየነጨን ይስርፋ እንገናኛለን፣ ይስርፋ እንገናኝ የታባ እየተገናኘን በዚህ እንጫወት እንኖራለን ነበር። ባለፈው ዘበን እንደ አደይ አበባ ያመረች ነበረች። እርሶ ኮረዳዋ የሚያማምኝ ኮረዳዎቹን የሚያማምሩ የሚያማምሮቹን እየፈለግን እንዴት እንጫወት ነበር። በአደይ አበባ በአደይ አበባ በደቡብ ወሎ ዞን በደሴ ዙሪያ ወረዳ የባህልና ቱሪዝም ባለሙያው አቶ አህመድ መኮንን አደይ አበባ መስከረምና ተስፋን እንደዚህ አይተውታል። መስከረም ወር ካለቀ በኋላ የሚከሰተው የመጸው ወራት ነው። በዚህ ጊዜ እሸት አለ። ተርቦ የነበሩት እንስሳቶች ሰብል ትርፍራፊ በልተው የሚጠግቡበት ነው። እንስሳ ሰዎች ያመረቱትን አዝመራቸውን እሸት የሚበሉበት ወቅት ነው። ስለዚህ ቀጣዩ በክረምቱ ብዙ ሰው ተቸግረው የነበሩ ፍጡራንም ሰዎችም ቀጣይ በመጸው ወቅት የተሻለ ድል የተሻለ ምግብ የሚያገኙበት ከመሆኑ ጋር ተያይዞ አደይ አበባ ቀድሞ ቀጣይ ወር የሚመጣላችሁ የተሻለ ነው፣ ብስራት ነው። ስለዚህ እንኳን ደስ ያላችሁ፣ ከጨለማው እንኳን ወደ ብርሃን ተሸጋገራችሁ በሚል አምላክ ተስፋውን ምኞቱን ለሕዝቦቹ ለፈጠራቸው አምላኮች የሚገልጽበት ነው ብሎ መውሰድ ይቻላል።